ሰላም ተናስተልኝ የዩቲዩብ ቤተሰቦች እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው ቪዲዮዬ በቀረፋ ዱቄት ምርጥ የጾም ዳቦ አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለዳቦ ያዘጋጀው 4 ኩባያ የዳቦ ዱቄት፣ 300 ሚሊ ሊትር ለብ ያለ ውሃ፣ 2 የሾርባ ማንኪያ እርሾ፣ 2 የሾርባ ማንኪያ ስኳር፣ 2 የሾርባ ማንኪያ ዘይትና 1 የሻይ ማንኪያ ጨው ናቸው። ዱቄቱ ላይ 1 የሻይ ማንኪያ ጨው አደርጋለሁ። 2 የሾርባ ማንኪያ ስኳር፣ 2 የሾርባ ማንኪያ እርሾ፣ 300 ሚሊ ሊትር ለብ ያለ ውሃ አስገባና በእጅ ከማብካቴ በፊት በሹካ አቀላቅላቸዋለሁ። ዘይት አስገባለሁ። የቀረ ትንሽ ውሃ ነበር፣ እሱንም አድርጌዋለሁ። አቀላቅላቸዋለሁ። በጀሽ ታድርጋኩች መለሳለሁ። ሊጡን ሽታድርጋኩች ጨርሻለሁ። በላስቲክ ሸፍኜ ለአንድ ሰዓት ወይም በደንብ ኩፍስ ኪለልኝ ድረስ ሞቅ ያለ ቦታ አስቀምጣለሁ። ሊጡ ከአንድ ሰዓት በኋላ ቀውሙ ልታድርጉ ኩፍ ብሏል። አንድ ኩባያ ስኳርና የቀረፋ ዱቄት አዘጋጅቻለሁ። ተለቅ ባለ ዚፕላክ ውስጥ አንድ ኩባያ ስኳሩን አስቀባለሁ። ሁለት የሾርባ ማንኪያ የቀረፋ ዱቄት አደርግና አቀላቅላቸዋለሁ። ስኳሩና ቀረፋው በደንብ እስኪቀላቀሉልን ድረስ በደንብ ማዋሃድ አለብን። የቀረፋ ዱቄቱን ከስኳሩ ጋር በደንብ አቀላቅያቸዋለሁ። የምጋግርበትን እቃ ዙሪያውን በዘይት ስፕሬይ ቀብቼ አዘጋጀዋለሁ። ሊጡን እንዳመጭ አስተካክለዋለሁ። ሊጡ ላይ ያዘጋጀሁትን የስኳርና የቀረፋ ውህድ ሙሉ ለሙሉ ነሰንስበታለሁ። ሊጡን ከጫፍ ጀምሬ ወደ ላይ ተቀልለዋለሁ። ጫፉ ላይ የተቀለለው እንዳይፈታብን በእጃችን ቆንጠጥ ቆንጠጥ ያደረግን እናጣብቅና ወደ ምናበስልበት እቃ ላይ እናደርጋለን። ኦቨኔን ለ10 ደቂቃ ሙቀዋለሁ። የዳቦ ሊጥ አስገባና ኦቨኔን 350 ፋራናይት አድርጌ ለ30 ደቂቃ አብስዬ መለሳለሁ። ዳቦ በ30 ደቂቃ ውስጥ በስሎ ወጥቷል። ከላይ እንዳይደርቅብኝ የወይራ ዘይት ቀባዋለሁ። በጣም ቆንጆና ለመስራትም ቀላል የሆነ የዳቦ አሰራር ነው። ሰርታችሁ ሞክሩት፣ በጣም ነው የምትወዱት። አሰራሩን ከወደዳችሁልኝ ላይክ፣ ኮሜንት እና ሼር አድርጉት። አስተያየት የቀካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።